ሰላም ወደዚህ ቻናል ቤተሰቦች እንኳን ደህና መጣችሁ። የዛሬ ቪዲዮአችን ደግሞ የምናየው እንዴት ቀለል ያሉ ስራዎችን በመስራት ብቻ በጣም ብዙ ገንዘብ እንዴት እንደምንሰራ ነው የምናየው። ከዛ በፊት ግን ሰብስክራይብ እና ላይክ አድርጉ። አሁን 14 ሰብስክራይበር ላይ ነን ያለነው 20 ሰብስክራይበር ለመድረስ እንሞክራለን ማለት ነው። ወደ ቪዲዮ። ስለዚህ ለዚህ ቪዲዮ የምንጠቀመው ጉግል ትራንስሌትን ነው። ምክንያቱም ስራዎቹ ከበድ ቢሉም ጉግል ትራንስሌትን በመጠቀም ግን ቀለል እናደርገዋለን። ስለዚህ ስራው ጉግል ትራንስሌት ማድረግ ነው ስራው። ስለዚህ ጉግል ትራንስሌትን እንጠቀማለን። ከዛ ደግሞ አንድ አዲስ በቅርቡ የመጣ ዌብሳይት አለ። እሱ ዌብሳይት ደግሞ ስሙ latiem.org ሳይት ነው። ስለዚህ እሱን ክፈቱት። እሱን እንደከፈታችሁት ይኸው ዌብሳይቱ ይመጣል። እንደዚህ መሆኑን አረጋግጡ። latiem.org ነው .com አይደለም። ከዛ ታዩታላችሁ what make latiem better እንደፈለጋችሁ ማንበብ ትችላላችሁ። ከዛ ታች እንደወረድን ማለት ነው ትራንስሌት ሚሊዮን ነው የምንነካው። ምክንያቱም ጉግል ትራንስሌት ነው ተጠቅመን እኛ ትራንስሌት የምናደርገው እና ትራንስሌት ደግሞ ገንዘቡ በጣም ብዙ ነው። ስለዚህ ይሄው በጣም ብዙ ገንዘብ የሚያስከፍሉ ስራዎች አሉ። ከ$5 ጀምሮ እስከ $500 ድረስ የሚያስከፍሉ ስራዎች ነው ያሉት። ሁሉንም ብታዩት ክሬዲት ትራንስሌት ማድረግ፣ ሰብታይትል መጻፍ፣ ከህንድ ወደ እንትና መቀየር፣ የፈለጋችሁትን ስራ መርጣችሁ የተስማማችሁን ዋጋ ከመረጣችሁ በኋላ አንደኛ ክፍያው በፔፓል ነው። ስለዚህ ፔፓል ኢትዮጵያ ውስጥ የሚሰራ የፔፓል አካውንት አከፋፈት ማየት ከፈለጋችሁ የመጨረሻው ወደ ኋላ ከዚህ በፊት የለቀኩት ቪዲዮ ስላለ እሱ ማየት ትችላላችሁ። ይሄው እንደምታዩት ብዙ የሚያስከፍሉ ስራዎች አሉ። እናም ዌብሳይቱ አዲስ ስለሆነ አንዳንድ ኢረር ሊኖርበት ይችላል፣ ግን ችግር የለም። ስለዚህ ትራንስሌት ምናምን የሚባል የህንድ ቋንቋን ከህንድ ወደ እንግሊዘኛ፣ ከእንግሊዘኛ ወደ ህንድ፣ የጣሊያን ሀገር ቋንቋ እና ክፍያዎች አሉ። እኔ ሳይን አፕ አድርጌያለሁ። ሳይን አፕ አድርጌ ድጋሚ ሌላ አካውንት ስለሌለኝ ነው ሳይን ኢን ያላደረኩት። እናም እናንተ እንደፈለጋችሁ አድርጋችሁ ሳይን አፕ ማድረግ ትችላላችሁ። አንዳንዴ የሳይን አፕ ኢረር ሊመጣ ይችላል። እኔም አጋጥሞኛል። ኢንቫሊድ ኢሜል አድሬስ ይላል። ዝናብ እየዘነበ ስለሆነ ነው ትንሽ ድምፁ ከረበሻችሁ ሶሪ። እናም ትራንስሌት ድምፄን ከፍ አድርጌ ለማውራት ሞክራለሁ። ከይሄንን ካገባችሁ በኋላ ሳይን አፕ ስታደርጉ አንዳንድ ኢረር ይመጣል። ኢንቫሊድ ኢሜል አድሬስ የሚል እሱ በቅርቡ የሚስተካከል ነው። ግን ደጋግማችሁ ስትሞክሩት በሌላም በሁለተኛም ወይም ደግሞ በአዲስ አካውንት ወይም የቆየ አካውንትን ተጠቅማችሁ ሳይን አፕ ለማድረግ ሞክሩ። የዛኔ ሊከፍትላችሁ ይችላል። እኔ ሞካከሬ ሳይን ኢን አድርጎልኛል። ግን ድጋሚ ሳይን ኢን ለማድረግ ስሞክር እምቢ ብሎኛል። ስለዚህ እናንተ ሞካክሩት በደንብ። ከሳይን ኢን ካደረጋችሁ በኋላ ስራውን እስከምትጨርሱ ድረስ ደግሞ ሳይን አውት አታርጉት። ምክንያቱም ሳይን ኢን ለማድረግ በጣም ስለሚያስቸግራችሁ ሳይን አውት ባታረጉት ይመረጣል። እናም ታስኮች አሉ። እነሱን ታስክ ደግሞ ትራንስሌት ብቻ አይደለም፣ ይሄው አፕዴትድ ሰርቪስ ትራንስሌሽን እንግሊሽ ቱ ሂንዲ። ስለዚህ ይሄ ከ50 እስከ $75 ነው የሚከፈለው። ይሄም ደግሞ በኢቴሪየም ነው የሚከፈለው። እናም የብሎክቼን አካውንት ያስፈልጋቸዋል። የብሎክቼን አካውንት ደግሞ በሌላ ጊዜ እንዴት እንደሚከፈት ማሳያችሁ ይሆናል። ስለዚህ ሳይን አፕ ፍሪ እንዳላችሁት ፈርስት ኔም ፈርስት ኔም ላይ ጽፋላችሁ ላስት ኔም ላይ
ስማችሁን ጽፋላችሁ ኢሜል አካውንታችሁን ከዛ ዩዘር ኔም የፈለጋችሁትን መጻፍ ትችላላችሁ እንደ ኒክ ኔም ማለት ነው ከዛ ካረጋችሁ ሳይን አፕ ካረጋችሁ በኋላ ኢንቫሊድ ኢሜል አድሬስ ሊል ይችላል ግን ደጋግማችሁ ስትሞክሩት ይተፍታል ትራንስሌሽን አንዳንዴ ከእንግሊሽ ወደ ጣሊያን ከጣሊያን ወደ እንግሊሽ እናም አንዳንዴ ደግሞ ክሬዲትም ስሩ ወይም ሰብታይትል ለአንድ ቪዲዮ ለ5 ደቂቃ ለ10 ደቂቃ ቪዲዮ ሰብታይትል ስሩ ሊል ይችላል ስለዚህ እናንተ የሚሆናችሁን ስራ መርጣችሁ ስሩ በጣም ብዙ ገንዘብ ነው የሚያስገኘው በፔፓል ነው የምትቀበሉት ስለዚህ እንደወደዳችሁ ተስፋ አደርጋለሁ የዛሬው ቪዲዮአችን በዚህ ተጠናቀቃል ላይክ እና ሰብስክራይብ አድርጉ ለጓደኞቻችሁም በዋትስአፕ በፌስቡክ ሼር አድርጋችሁ ቪዲዮን እንዲያዩት አድርጓቸው በጣም ብዙ ገንዘብ ነው የሚያስገኘው አዲስ ዌብሳይት ስለሆነ አንዳንድ ኢረሮች ሊኖሩት ይችላሉ ግን እሱ ችግር የለም ስለዚህ እንደወደዳችሁ ተስፋ አደርጋለሁ 20 ሰብስክራይበር ልንደርስ ነው እናንተም ሰብስክራይብ በማድረግ አግዙን እና በሌላ ቪዲዮ ውስጥ የምንገናኝ ድረስ መልካም ቀን